ይሄ ቪዲዮ ለሻይ አላሙዲን ነው። ሻይ አላሙዲን ካለው ከስክሮል አድርግ። እና ጾም ልደት ናቲ ቲዩ የእናትና የአባቴ ፍቅር ታሪክ ባጭሩ ይኸውልሽ። እኔ ፍቅር እኔና አንቺን የሚለያየን ነገር ምንም ነገር ምን አርግዣለሁ። አገኘሁሽ። እማበልጥ መስልሽ ነበር አይደል? ቀላል ይቅርታኝ ወንድም። ታሞ ነው እንደ ሞተው? አይ የአርባ ዓመት ሰውዬ እስክሪብቶ ክዳን ምጦ ነው የሞተው። የምርህ ነው? ጣሁዱ እንኳን ደስ አለ ለማለት እፈልጋለሁ። አመሰግናለሁ ዶክተር። ግን ምን ተገኝቶ ነው? ካንሰር? ምን? በደም ውስጥ? አልገባኝም። ተገኝቷል ልክ እንደኔ ማለት ነው? ስቀልድ ነው። አንተ ብቻ ነው የታመንከው። በልንግሬት ፋ ሱሪሽን አውልቂ። ምን ሱሪሽን አውልቂ ነው ያልከው? ስነ ስርዓት ነው እዚህ። እኔ እንደ ሌሎቹ ሴቶች አይደለም፣ ክብር ያለኝ ሰው ነኝ። እሺ ሱሪንማ አላውልቅም። ምን ልታደርግ እንደሆነ ያላወቅኩ መሰለህ እንዴ? እኔ እኮ ፍቅረኛ ያለኝ ሰው ነኝ፣ የተከበርኩ ሰው ነኝ። እሺ አርፈ ተቀመጥ። የኔ እኔ እኮ ዶክተር ነኝ። ማንንም እንደሱ እያልክ ልሸውድ አልችልም። እሺ አልሸወድልህም። ስነ ስርዓትን ክብርን ብትጠብቅ ይሻላል። እሺ ካልሽሽ የኔ እናትና አባት ለረጅም ጊዜ አብረው የቆዩበት ሚስጥር ምን እንደሆነ ልንገራችሁ። አይ ይሄ ልጅ በጣም እያለቀሰ ነው። እስቲ ቆይ ወተት ይዤ ልምጣ። ይሄው ገዝቻለሁ። በእርግጠኝነት የቪዲዮ በደንብ ይታያል፣ ምክንያቱም ደግሞ ታውቁታላችሁ። እባካችሁ የሴት ልጅ ዳሌ መመልከት የእሷን ማንነት መመልከት አይደለም። እባካችሁ ባህላችንን በዳሌ በምናም ባንመርዘው ጥሩ ነው። እና እባካችሁ ጭንቅላታችን ይስራ፣ ይሄ ያስብ፣ በደንብ ያስብ። እሺ ተማሪዎች፣ አንድ ሲደመራ ስንት እንደሆነ የሚነግረኝ ሰው አለ? እኔ ቲቸር፣ አንድ ሲደመራ እንደ ሁለት ነው። ሁለት እንኳን አይደለም፣ 2.5 ነው። ግን እኮ ዝም በል ከካሜዳ አለች። አንተ ለኔ ልነግረኝ ነው? ጥናጃ፣ አንድ ሲደመራ አንድ 3 መሆኑ ጠፍቶ ይላል? አይደለም። ዝም በሉ የፉኝት ልጆች። ወይኔ ፍቅር፣ በጣም በረደኝ። እውነት ነው፣ ካለበሽ ይበርዳል። ወይኔ ፍቅር፣ እግሬን እንቅፋት መታኝ። እውነት ነው፣ እግሬሽ እና ድንጋዩ ስለተጋጩ ነው። ወይኔ ፍቅር፣ ያ ልጅ ግዴን መታኝ። እውነት ነው፣ ሻፍዶ ነው። ተማሪ ወራጅ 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 አለ። የኔት ፕሌን ውስጥ እኮ ነው። አገባኝም። ወራጅ አለ። በቃ እንጂ ተረጋጋ። አረው ግን እኮ ዝም በል ጭናዣ። የኔ ስትሊንግ ገቢዎች ነው። እባክህ ምን ልርዳው? የምን ገቢዎች ነው? የንግድ ባንክ አይደለም እንዴ? ሳይኑን ቀይሩት እንዴ? አልነገሩኝም እኮ። ቆይ ለምንድን ነው ገቢዎች ሆነ? ያው ብዙ ሰው ሂሳብ እየዘጋ ሲያስቸግረ ጊዜ ገቢዎች አደረግ ነው። ምክንያቱም ያው ገቢዎች ከገባ ገንዘብ ማስቀመጥ እንጂ ማስወጣት አትችልም። ምን? ያው ብዙ ሰዎች ንግድ ባንክ አዛ ነው፣ ንግድ ባንክ ሰልፍ አለ፣ ንግድ ባንክ ስራቸውን አይሰሩም የሚሉት ነገር አለ አይደለም? አዎ ለዛ ነው። አያል አሪፍ ዘዴ ነው። አይዘየር ነው። በእርግጥ እኔ ማመጣጤ ሂሳቤን ለመዝጋት ነው። ገቢዎች ነው። እባክዎ ምን ልርዳው? ቆይ እኔ የምለው ሴት ልጅ ብር ትወዳለች፣ ወንድ ልጅ ጡትን ላቂት ነው የሚወደው። ሴት ልጅ መቀለድ አትችልም፣ ወንድ ልጅ ሆዱን ይወዳል። ሴት ልጅ የሚከባከባትን ወንድ አትወድም። ኧረ አልቻልኩም። አይዞሽ ዶክተሩ መጥቷል። አልጋ ላይ ተኝታለች። ሰላም ሰላም። ምንድን ነው ዶክተር? ምን እያደረክ ነው ዶክተር? ያዙት ያዙት ያዙት። ኧረ ሊያጫውቷ ነው። ኧረ ደፈረኝ። ኧረ ይደብራል። ማረዘሻ ማረዘሻው። ዶክተር ውጤት እንዴት ነው? እኔ አልገባኝም። አንተ አምስት ልትሞት 5 ሰከንድ ነው የቀረህ። ምን እንዴ ማውራጃ? ከዚህ በፊት ምን ላይ እንደምሰራ ልንገር? አትንገሪኝ። ስትሪፐር ነበርኩ። ይሄ ፖል ላይ መሽከርከር ምናምን አለ አይደል? አንድ ቀን እንደዛ ሲሽከረከር አዙሮኝ ወደኩኝ። ራሴን እዚህ ባገኘሁት ሆስፒታል የራይድ ሹፌር ሆኜ ከዛ በቃ አረጋየ እና የኔ ልጅ ምን እየሳልክ ነው? አባቴን እየሳልኩ ነው ሲል ነበር። እስኪ ልዩ የኔ ልጅ ግን እኮ እኔ ነኝ አይመስልም። አንዴ ላናግርህ።
እኔ በጣም ከመወደው ነገር አንዱ አክቲንግ ነው። እና እስቲ አንድ ከመወደው አክተር ላስመስላችሁ። ስከዛጨውስ መጣ። አረ ጣጣይሉ። ምን ያረክል? አጫታታልከኝም? አሃ